አሁን በነፃነት እንድትኖር ክርስቶስ ምን አርጓል? አሁን አንድ አጠገብ ወንድም አሁን አዛብ አትበል ሌላ አትበል ማለት አጠገብ እግዚአብሔር የሚያቀና ማቅሰው አለ ክርስቲያን ሆኖ ማለት ዓለም ላይ ያለውን ሀዘን ይዞ ሲፈራና ሲደነግጥ ያንን ሀዘን አንተም ይገባባል። አንተ እንደ ስጋ ብትኖርም እንደ ስጋ አይደለም ብትኖርም በስጋ ለብሰ ብትቀጥልም በዚህ ዓለም መርና መንገድ ራስን አይደለም ታቀው ሁላችን እግዚአብሔር በሚያቀው ራሳችን ማወቅ ከጀመርን ሀዘኑም የኛ አይደለም ደስታውም የኛ ለምን ደስታችንም የራሳችን እኛ ብናዝን ብናዝን ከፍቅር ተነስተን ለሰው እናዝናለን እንጂ በራሳችን የምናዝንበት አንዳች ነገር የለም። ስለ ኑሮ ብለን ምናዝን ስለ ነገ ብለን ምናዝንበት አንዳች ነገር የለም። ሁሉን ነገር እግዚአብሔር በድል አጠናቆታል። የምናመሰግንበት ዓለም አስቀመጠን እንጂ የምንፈራበት ዓለም አስቀመጠን። ግን ዛሬ የምትወደሶ የምትንደደው እናት አባት ሲፈራ ሲጨነቅ ያን ኑሮ ኮምፒውተር አረግና እኩል ሀዘኑን ተካፍለ ትጸልያለህ ማለት ጸሎት ምሽግ ማለት ጀምራል። ይሄ ከዓለም የተማርከው ፕሮብሌም ስለሆነ መንቃት ብቻ ነው የሚያስፈልጋችሁ። ቀጥሉን ደግሞ ሀዘንም ብቻ አይደለም ደስታም ሪላክሴሽን ክብርንም ከዚህ ዓለም ላይ እንጋባለን። ስለዚህ የኔ ክብር የኔ ደስታ የኔ ሰላም የኔ ትልቅነት ይሄ ነው ብለን ከዓለም እንወስዳለን። ዘርን እንወስዳለን፣ ብሔርን እንወስዳለን፣ አገርን እንወስዳለን፣ ስምን እንወስዳለን፣ የገንዘብ ክብር እንወስዳለን። ያን ወስደን በዛ ስንል በቃ ዛትራው ስገባ ሀዘንህም ከዛ ይወለዳል። ድልህም ከተወለደ ያው ደስታውን ከተካፈልክ ሀዘኑ መካፈልክ አይቀር መረ ስለሆነ ማለት። ስለዚህ እንደ ዓለማት ነው አንተና እኔ የበራልን ሰዎች ነን። ህይወትን ከአባት ተነስተን የምንኖር ሰዎች ነን። ምንም ነገር ብንጠቀምባቸው እንደ ዓላማቸው እንጠቀማለን እንጂ የህይወት መሰረት አድርገን የምንኖርባቸው አንዳች ነገር የሉም ማለት። ጥላቻንም ሁሉን ይወጣ። እዚህ አጠገቦቻችሁ እኩል እንደኛ ብንኖርም ጳውሎስ የምን በዚህ ዓለም ላይ ብንዋጋም ውጊያችን እንደ ዓለም አይደለም። የምንዋጋበት መሳሪያ ከዚህ ዓለምን ያደረገ ነው። ስጋና ደም የመጣ አይደለም ማለት። ከዚህ ዓለም ሲስተም ተሰርቶ የመጣ አይደለም። እዚህ እኔና አንተም ህይወት ከራሱ ከአባታችን የመነጨ ነው። ይህንን ህይወት የሚነግረንን የሚያስተምረንን ዓለም አያየውም። እናንተ ግን ምን ታርጉታላችሁ? ምናችሁ ስለሚኖር ውስጣችሁ ስለሚኖር ዓለምን ማያውቀው አስተማሪ መንፈስ ቅዱስ በውስጣችኋል። እዚህ ከዚህ ተነስታችሁ ሁሉን ማየት አለባችሁ ማለት። እዚህ ይሄ ዓለም ላይ ያሉትን ማንኛውም ነገሮች ሁሉ መፍትሄ ለመሆን ለሰውም ብለሲንግ ለመሆን የመጀመሪያ ማዳን አለባችሁ ራሳችሁ ነው። ራሳችሁ ማዳን ደግሞ ማለት እንደባለው ጸልዮ ጎተራ ሞልቶ ሚራክል አምጥቶ ቸርች ከፍቶ ሰርቶ ምናምን ጥሩ ቤት ሰርቶ አይደለም ማለት። ራስን ማዳን አለብህ በማንነት ብቻ። እግዚአብሔር በሚያውቀው ቀጥ ራስን መማር ማወቅ ፍሪደም ከዚህ ጀምራል። ከዛ ራስን ሙሉ እንደሆንክ ምንም ያልጎደለብን እንደሆንክ ስታውቅ በቃ ነፃነት ከዚህ ጀምራል ማለት። ግን ራሳችን ላይ ከሌሎች ድምጾች ስለራሳችን ክፉ ነገር የምናምንና ያንን የምንቀበል ከሆነ አሁንም ገና ጻናት ነን። ለካ አባታችን ሰምተን እኩል ጣላተን ምን ሰማ ከሆነ ገና ጻናት አልወሰንም። በአባታችን ድምጽ አልቆም ሀዘንን የምንወስድ ከሆነ እኩል አባታችን ያለውን ነገር ምን አርጋለ ማለት እናምናለን እንቀበላለን። ስለዚህ አልቆምንም ወዳዛና ወደየነል ማለት። ግን ማቹር ይሆኑ የበሰሉ እግዚአብሔር በሚያቃቸው ራሳቸውን ያወቁ ሰዎች ግን እዚህ ጋር ትልቅ የአንበሳ ድምጽ ኡኡቢልም ምንም አይነት ፍራስትሬሽን አይወለድባቸው። ጸጥ አይናቸው ፍጥጥ መዘመር ብቻ ማመስገን ብቻ ወራቱ ይሄ ነው። ስለዚህ ነው ኢየሱስ ክርስቶስ በማዕበል ውስጥ ጸጥ ወተኛው ይፎግራል ለማለት የእውነት የሷለም የደስታን እውነተኛ ነው የሚያቀው። ምንም አይነት የሞት ሐሳብ በመንገድ ውስጥ የለው። ከዚህ እውነት ተነስቶ ስለሚያስብ አንዳች ነገር የለም። ስለዚህ ማዕበልን ጸጥ ማድረግ የሚችልበትን ነገር የተነሳው ስልጣን አለኝ ከሚል ሳይሆን ከማንነቱ ተነስቶ ነው ያውቃል። ስለዚህ ነው ስለኛ እነሱ ደግሞ የጠየቁ ጥያቄ ራሱ ከፈርስ ስለኛ ምን አደረገም አይገደም አይች ሮንግ ቢሊቭ አላቸው። ልክ ማዕበል መጥቶ ሰው ሊገል እንደሚችል የማዕበልን ኃይልና ጉልበት ነው የሚያውቁት። ዛሬም አንተ ስለራሳችሁ ማንንም ሰው ስለሰው ችግር ብሎ ያዘነ ሰው የለም። ሁላችንም ዛሬ ያዘነው ሀዘኑ ወድኛ ጋር እንደመጣ ስለምናገር አሁን እዛ ጦርነት ይሞታል ብሎ ያዘነ ሰው የለም። እኔ ጋር ደርሳለች ብሎ ነው ያሰበው።
አንተ ጋር ድረስ እንጂ አረም ይጨርስ ግሪ ደም አይደለም ግን ሀዘኑ ከባድ የሚሆነው ያቺ ነገር ወደ ማንተ መጣለች ካንተ ከራስ ለመዳን በጦርነት ሰላም አይደለም እንደው እግዚአብሔር ላንተ ምን ብሏል ለኔ ምን ብሏል ጌታ ኢየሱስ አስተማረ በአለም ላይ ጦርነትና ችግር ተሰማላችሁ ሰው በሰው ምናምን ምናምን ምን አለ ማቴዎስ ላይ እናንተ ግን ምን አለው ይላል በቃ መፍትሄው ላንተ የተባለው ምንድን ነው አገር ጥላ ሂድ አይደለም ያለ ምን አጥርክ ክትም አድርገህ አይምሮን ሳታናውጥ ሳትቀየር የምትፈልገውን ነገር በዚህ ውስጥ ማሰብና መኖር ቻለ ያ ግን ምንድነው ላንተና ለኔ ሪል እንዲሆን እውነት እንዲሆን የሚያስፈልገው ከአባት የወጣው ድምጽ መሆን አለበት ከአባታችን የወጣው ድምጽ ላንተ እና ለኔ እውነት ከሆነ አሁን ያለነው በእውነተኛ አሸናፊነት መንፈስ ውስጥ ነው ምንም ይለም ወደ ግራም ወደ ቀኝም ብትመለከት ሁሉ ነገር ደስ የሚያሰኝ ነው ዓለማችን ከዚህ እውነት ነው የወጣው ማለት ነው ሰላሜን ምን አደርጋችኋለሁ ሰላማችሁን የሚወስድባችሁ ምንም ነገር በቃ ምንም የለም ባለፈው ስንማር አትፍሩ ያለው ግሪን ቦታ ወስዶ አይደለም የሚያስፈራ ነገር ባለበት ቦታ ላይ ምንድነው አትፍሩ ይሄ ነው ማለት መፍራት በሰላም ኑር የተባለው ሰላም የሆነ ሀገር ወስዶ አይደለም ሰላም በሌለበት ቦታ ላይ ሰላምን መተንፈስ ትችላለህ ታዲያ የክርስትናችን ለውጡ ምንድነው ጌታን የመቀበል ለውጡ ምንድነው ይሄንን እውነት ኖሮ በሚናወጠው ዓለም ላይ ጸጥ ብለ መኖር ካልቻልክ እና ይሄንን ዓለም ደስታና ይሄንን ዓለም ሰላም እንፈልግ ሆነ ባይብላችሁን ቁጭ አርጋችሁ ጸልዩ ግን እናንተ ዓለምን ጸጥ ሊያደርግ የሚችል መንፈስ በውስጣችሁ አለ አሁን ግን እኛ ችግርን አጋብተን አልፈን ለልጆቻችን ያጋፈልን ለጓደኛ ያካፈልን እያዘነና እየተናወጠን እዚህ ሀዘንን ፍርሃትን ክፉን ነገሮች ሁሉ ሬዚስት ማድረግ የምትችሉት አሁን አባታችሁ እናንተን በሚያቀበት እውነት ማወቅ ስትጀምሩ ነው ኤፌሶን ምዕራፍ 4 ላይ ከቁጥር 17 ጀምሮ ቢያነብልን ቆንጆ ነው ስለዚህ ይህን ነግራችኋለሁ በጌታም ማደራላለሁ ባስተሳሰባቸው ከንቱነት እንደሚኖሩ እንደ ሐዛብ ልትመላለሱ አይገባም እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል ከእግዚአብሔርም ሕይወት ተለይተዋል አያችሁት ህሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥል ሌለው ብልግና ራሳቸውን አሳልፈው ሰጥተዋል አዎ እዚህ ጋር በደንብ ይወጡ እንግዲህ እናንተ ግን ክርስቶስን ያወቃችሁት እንዲህ ባለ መንገድ አይደለም ያላችሁት ምንድነው እዚህ ጋር የሚለው ክርስቶስ የተገለጠው አንተናኔ ተተነው ይሄድነውን ያላወቅነውን ህይወት እሱ ገልጦ ብናረገን አሳየ ወደ እውነተኛ ለዓለም እውነተኛ ብርሃን ሰጪ ወደ ዓለም እናርጓል መጥቶ ዓለም የተፈጠረው በእሱ ቢሆንም ወይም ዓለም የተወለደው በእርሱ ቢሆንም እሱ ምን አላረገው አላወቀው ስለዚህ የተወለድነው የተገኘነው ከሱ ምንሆንም ህይወትን ግን ከሱ ውጭ አይተናል በሌላ መንገድ መርተናል አሁን ግን ይሄ ለዓለም እውነተኛ ብርሃን ሰጪ ሆነው ኢየሱስ ምን አድርጓል ያም ብርሃን ማለት ምንድነው ሰው እንዲኖርበት የተፈለገውን ያን ህይወት አሁን ኢየሱስ መጥቶ ምን አድርጎታል ገልጥቶ አሳይቶናል እዚህኛም ህይወትን ብለን ስንጀምር ክርስቶስ በመንደር ላይ ምን እንዳደረገው እንደኖረ እንደዝኖሩት ተደርጋቸዋል ተነግሯቸዋል ስለዚህ እናንተ አዛብ ወይም እግዚአብሔር ማለት አዛብ ማለት የተለየ ሰው እግዚአብሔር የፈጠረው ማለት አይደለም እግዚአብሔርን ሳያቅ የሚኖር ሰው ማለት እነሱ በዚህ አለማወቃቸው ተነሳው እግዚአብሔር ካሰበው ህይወት ተለይተው ያንን ህይወት ምን ያደርጋሉ አያችሁ እግዚአብሔር ህይወት ብሎ ከሚጠራው ህይወት ምን አድርጓል ጎሏል ምናልባት እነዚህ ሰዎችን የቆሰሉ አትበላቸው እየተዝናኑ የሚኖሩ ሰዎች ነው ይችላል ያለም ላይ ፌመስ የሆኑ ሰዎች ነው ይችላል በጣም ስማቸው የገነነ ቢሊየንስ ምናምን ዶላር የሚያርጉ የከበሩ ሰዎች ሊሆኑ ይችላሉ ያ ከእግዚአብሔር ህይወት ከተለየ ምንድነው ማለት ነው የሞተ የወደቀ ህይወት ነው ያንን ህይወት ሲኖሩ አይታችሁ እንዳትታለሉ እንደነሱ እንዳትስቱ እናንተ እንድትኖሩ የተፈለገው እንደማን ነው ማለት ነው እንደ ክርስቶስ እንደሱ ህይወት እንድትኖሩ ምን አርጋችኋል
ተምራቸዋል አሳይቷቸዋል ስለዚህ ዛሬ በገንዘብም በቢዝነስም በሪሌሽንሺፕም በቸርችም በአገልግሎትም በሁሉ አቅጣጫ ኢየሱስ ቢኖር እንዴት ይኖራል ብላችሁ አስቡ አሁንም በኢትዮጵያ ምድር ላይ ሲኖሩ በሁሉ ቦታ ላይ ኢየሱስ ቢኖር እንዴት ይኖራል ብላችሁ አስቡ ያንን መልሱ እንዴት ኖሮ የተፈለገው እንደሱ ነው በዚህ ችግር ውስጥ በዚህ ቻሌንጅ ውስጥ ኢየሱስ እንዴት ይመለሳል ብላችሁ አስቡ ኢየሱስ የኔ ገንዘብ ቢኖረው እንዴት ያገንዘብ ላይ ምን ያደርጋል ያስተዳድረዋል እዚህ እንዳሳባት ነው ዛሬ ስትጣሉ ወይም ስትናደዱ ስትናደዱ ከሚስትም ከባልካ ኢየሱስ ቢኖር እንዴት ይኖራል መልሱ ዛው ውስጥ ያለው ለምን ንትኖር የተፈለገው እንደማን ነው እንደ ኢየሱስ ከአጎሮቤት ኮፒ በጣም እኛ በጣም ጻድቅ ለመሆን ከአዛብ ጋር መውራት የጀመሩ ሰዎች አሉ ማለት እንደ ሙሴ እሱ በበግስ ብሎ ካባረረ እኔ በፍርድ ቤት ቆሜ በስነ ስርዓት ነው አካፍ ይያባረርኩት ላለ ማለት ጻድቅ ምን ይላል ማለት በግስ አለ መምጣት ይወራል ማለት ግን ከኢየሱስ ከተነሳው እንደዚህ አይደለም ቀድሞም የሌለበት ነገር ተታደገ ስለዚህ ኢየሱስ የሚኖረውን ህይወት እንድትኖሩ ተጠርታችኋል ማለት ነው ያ ነው መልሳችሁ ይሄኛውን ዓለም ላይ ባሉት ነገር ላይ ራሳችሁ አታደጉ ስለዚህ እውነትን ከሱ ተምራችኋል እናንተ ክርስቶስን አውቃችሁ እንዲህ ባለ መንገድ አይደለም አንብብል በርግጥ ስለሱ ሰምታችኋል ከዛ ቸናንብበን እንጸልያለን ማለት ነው በርግጥ ስለርሱ ሰምታችኋል በኢየሱስም እንዳለው እውነት በርሱ ተምራችኋል ቀድሞ ስለነበራችሁበት ህይወት በሚታለል ምኞት የጎደፈውን አሮጌውን ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል አሁን እዚህ ጋር ምንድነው አሁን ትግሉ ስለማንነት ነው ስለምንድነው ስለማንነት ነው ቀድሞ እንዲወገድ ከናንተ እንዲጣል ራሳችንን ነን ብለን ይዘን የመጣነው ማንነት አውልቃችሁ ምን እንድታደርጉ እንድትጥሉ ምን አድርጋችኋል አያችሁ የሐዘን ምንጭ ሆነባችሁ የፕራይድ ምንጭ ሆነባችሁ የጥላቻ ምንጭ ሆነባችሁ እግዚአብሔር ናችሁ ያለውን ነገር አምናችሁ ተነሳችሁበትን ያንን ማንነት እንድትጥሉት ከሱ ተነስተታችሁ እምነት እንዳትመሰርቱ ጸሎት እንዳትመሰርቱ ትግል እንዳትመሰርቱ ትዳር እንዳትመሰርቱ ቢዝነስ እንዳትመሰርቱ ሪሌሽንሺፕ እንዳትመሰርቱ ከዛ ካሮጌው ማንነት ተነስተታችሁ ከዛ ነገር ምንም ነገር አትመስሉ ስለዚህ መሰረታችሁ ክርስቶስ ነው ስለዚህ ራሳችሁን ማወቅ አለባችሁ በማን በኩል ማለት ነው በቃ ታማኝ አፍቃሪ የማይፈራ ሰጪ አበድሮ አምጣማይ ለመስጠት የሚጓጓ አዲሱ የትየን ምንም ክፉ ነገር ማያስብ ጨለማ ቢኖር ስለ ጨለማ ማያስብ ጥላቻ የሚሰበክበት ዓለም ላይ ቢኖር ጥላቻን ምንም ማረክ አሁን ሁሌ እንደዚህ ላለው አብዲ ጋር ስናወራ እኔ ለአብዲ መልካም ይሆንኩት አብዲን ማኒፕሌት ለማድረግ አይደለም መልካም ሆኖ ከራሴ ባህሪ ተነስቼ ይሄ የገዛ ባህሪ ነው እሱ ኖረ አልኖረም የገዛ ባህሪ ነው ታማኝ ሆኜ ማገለግለው መሰረው ፓስተርዬ የሚለውን ክብር አግኝቼ እሱ ላይ የሆነ ነገር ለመጫን አለማት አብዲም ቢኖር ባይኖር የኔ መልካምነት እኔ ውስጥ አለ ለሱ ብዬ ያመጣሁት ባህሪ የለም እኔ ውስጥ ያለው የራሴ ማንነት ስለዚህ እናንተም ዛሬ መልካም ሆናችሁ ተነስታችሁት ከማንነታችሁ ተነስታችሁ እንጂ ከሰው ተነስታችሁ አይደለም ሰውዬው ባይኖርስ ከዛ ዛሬ ለአብዲ መልካም ሆኜ እቀጥላለሁ ነገ ተነስቶ ደግሞ እሱ በጥፊ ቢለኝ በቦክስ ለመታ አልነሳም ለምን መልካምነት የመጣው ከሱ መልካምነት ተነስቶ አይደለም የኔ ማንነት በሱ ባህሪ ማኒፕሌት አይደረግም ከራሴ መነጨ ከራሴ ማንነት ይወጣል ማንንም ሰው ይሄን ማንነት ሊወስድብኝ አይችልም ስለዚህ ክርስቶስ የሆነውን ያህል ተሆኑ ዘንጠርታቸዋል ስለዚህ የምትፈሩት ለዚህ ነው ሁሉ ጊዜም ምንቸገረው መልካምነታችንን ባህሪያችንን በሰው ነገር ላይ ስለመሰረተን ሰውየው ታማኝ ሆነ አልሆነ የፈለገው ሆነ ሮንሮን ነው በቃ የራሴ ማንነት ራሴ ነው ስወድ ከራሴ ተነስቼ ነው ሳከብር ከራሴ ተነስቼ ነው ስለዚህ እሱ ባይኖርም ሌላ ሰው ይመጣ ማክበር ይቀጥላል እሱ ይህን ክብር ሳይቀበል አቅላልቶት ቤድም የኔ አክባሪነት ምን አያደርግም አይቋርጥም ይቀጥላል እሱ ቦታውን ቢችትም የኔ ማንነት ሊለወጥ አይችልም ልክ እንደ እግዚአብሔር ማለት ባናመልከው ባንዘምርለት ጥርሱ ይነክስብናል በቃ ወዳለው ባትለው አልወድም ይላል
እሱ እንደወደደ ይቀራል አሜን ስለዚህ አንድ ቀን በርቶለ ወዳለው ትለው ከደ አይል አንተ ጉደኛ አይለማት ለምን እሱ ክፉ ነገር ምን አረገማት አይቆጥርም አያስበው አንተ ብትጎል እሱ ከማነቱ ሊጎል ስለዚህ እንደዚህ ነው አንተ ዓለም አሁን ካለው ሰላም ቢጎል አንተ ሰላም ሊጎል አይችልም ቢሞላም የሚጨምርልህ ነገር የለም ጥሩ ነው ምንም ችግር የለም ስለዚህ ሁሉ ጊዜ ራሳችሁ ማውቅ ማለባችሁ በማን በኩል ማለት ስለዚህ እናንተ ክርስቶስ አይነት ናችሁ እስኪ እኔ የኢየሱስ አይነት እንበል የኔ ህይወት በሉ እስኪ ልክ እንደ ኢየሱስ ነው ራሴንም አያው በኢየሱስ አይነት ህይወት ነው ፕሬስ ጋድ በከዚህ ውጭ እንዳትወጡ ማለት ከማነታችሁ ከሳታችሁ ችግር ነው ማለት ሁሌ መልስ የማይመጣው ብላችሁ ፊክስ የማታደርጉት ፕሮብሌም ሁሌ በስጋ ራሳችሁን ስለምታዩ የስጋ ችግር ይሄ ቢደፈን ያ ነገር መቆረጥ ሁሉን ተውት በስጋ እንድትኖር አልጣላችሁ ማለት እሺ ቀድሞ ስለነበራችሁ ህይወት ቁጥር 23 እንደሞ አንብቡት ደግሞም በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ አዎ ስለዚህ ኦሸትን አሶግዳችሁ እያንዳንዳችሁ ከባላንጀራችሁ ጋር እውነትን ተነጋገሩ አዎ ያ ማለት ምንድነው ኦሸትን አሶግዳችሁ ማለት እግዚአብሔር ያላላችሁ ማንንም በስጋ ምን አታርጉ አትጥሩ ሰውን ክርስቶስ ባወቀበት ልክ ምን አረጉ ማለት እወቁ ተላክ ለምን እርስ በርሳችሁ ብልቶች ናችሁ ማለት ማንንም ሰው ዛሬ ደካማው አያችሁት ሰውን ሁሉ ከክርስቶስ ውጭ ስለምናቀ ነው ብዙ ስብከት ምንሰብከው ማለት ነው ግን እያንዳንዳችሁ አዲሱን ሰው እንድትለብሱ አሮጌውን ሰው ልቃችሁ ምን እንድታደርጉ ስለዚህ ማንንም ሰው ስለማንም ማወቅ አለበት ማንንም በክርስቶስ ቢኖር ምንድነው ስለዚህ ሰውን በስጋ እናቅ ነበር አሁን ግን ማን እናረግም አናቀም ስለዚህ ዛሬ ማንንም ሰው በምድር ባለው ስታንዳርድ ማውራት ማወቅ ጀጅ ማረግ ማቆም አለባችሁ ሁላችሁም እርስ በርሳችን በአንድ አካል ውስጥ ላለን እያንዳንዱ ሰው እንደዚህ ክብር ማወቅ አለባችሁ ስለዚህ ዛሬ ሁላችንን በዚህ ክብር ማወቅና ራሳችን መገንዘብ ከቻለን ሌላን ሰውን በዚህ ማወቅ በጣም ቀላል ነው ሁሌ ግን ራሳችን በስተት ስለምናቅ ሰውንም በስተት መልኩ ምናቀው ለዚህ ነው ስለዚህ ሪሌሽንሺፓችን ፍጹም ያለው ነው ከዚህ ተነስተን ስለምናቀ ነው ስለዚህ ሁላችንም አሁንም በኑሯችን ላይ ጠላት ብዙ ነገር እየመጣ ቦታ ለማግኘት በስጋ ደረጃ በጣል ነው በተወገደው ማንነት ሊጠራችሁ ሊያስታውሳችሁ ሊያናግራችሁ ከፈለገ በዚህ ነገር በማሰብ ለጠላት ቦታ አትስጡት ፈጽሙ ይሄንን ክርስቶስ በነገረን ማንነት ራሳችን ካወቀን ምንም ቦታ ላገኘ አይችልም ምንም አይነት ስፔስ ካላገኘ ደግሞ ነውጡን ካልተቀበልነው ነውጡ ጸጥ ማለት አይቀርም ግን ነውጡ አልፎ አንተና አይምሮ ውስጥ እኔና አንተ ልብ ውስጥ መስራት ከጀመረ ቦታ ካገኘ የዛን ጊዜ እኛን ማናወጥ ይጀምራል ማለት ነው ስለዚህ ነው መርከቢቷ እየተሰባበረች እየተናወጠች መልአክ ወይም እግዚአብሔር በየለቱ መጥቶ ማንን ጳውሎስን ምን የሚያደርገው የሚያበረታው የሚናገር ለዚህ ጳውሎስ ቦታ አልሰጠም ሁሉ ሰዎች ደግሞ ከዚህ ዑነት ውጭ ስለሆኑ ያን ነውጥ ልባቸው ገብቶ መኖር እስከማይችሉ ድረስ መብላት እስከማይችሉ ድረስ እስከሞት ድረስ ተስፋ ቆርጠው ነበር ግን በዛ በተጽናናበት በቆምበት ፍሪደም ውስጥ ሆኖ ያለ አንድ ሰው ስላለ እነሱ ድምጽ ሆኖላቸው ወደ ህይወት መርቷቸዋል ያን መጽናናት ባያገኝ ኖሮ እነዛን ብዙ ሰዎች ወደ መሻገል ያመጣቸው አይችልም አሁንም ሁላችንም እኩል ዓለም ይመጣው ሀዘን ልባችሁ ተገባችሁ እናንተም የሀዘን አካፋይ ትሆናላችሁ ነገር ግን በምንኖርበት ዓለም ላይ እኛ በተጽናናንበት እኛ አባታችን ባበረታበት መበርታትና አቅም ከቆመን ለሚናወጡ ሰዎች ህይወትን ምን አረጋለን ከዛ እየተሰባበረ ቢሆንም ወደ ክብር እናደርሳቸዋለን ምክንያቱም አንተ ውስጥ ይሄ ደስታ ስላለ ይሄ ሰላም ስላለ ጌታ ይመስገን ስለዚህ መረጋጋት የሚመጣው ማንነትን በእግዚአብሔር በኩል በማወቅ ነው ማለት ዛሬ አባታችን ስላንተና ስላንቺ ስለሁላችንም ጥሩ ነገር የሚያስብ በጥሩ ስሜት በጥሩ ቋንቋ በጥሩ ልብ ስላለ ማለት
ሲ ከእግዚአብሔር ጋር መስማማትና አግሪ ማድረግ ብቻ ነው ለህይወት የሚያስፈልገው ሊያ ነገር ተውት ማለት ነው ሌሎች ቦታ ለማግኘት ስፍራ ለማግኘትና ይሁን ነገር ለመናገር ቢያንኳኩ ያ የናንተ ድምጽ አይደለም በጎች ድምጽን ምን አረጋል በቃ መስማማት ያገኛል በዚህ ድምጽ ራሳችን ካሰብን ከመዝናናት ሪላክስ ከማድረግ መልካም የሆነ ፍጻሜን ከማየት ውጭ ሊያ ነገር ልናይ አንችልም እግዚአብሔር ይመስገን ወንጌላችን ይሄ ነው ወንጌላችን ይሄ ነው ዛሬም የደከመ ሰው ካለ ብርታቱ ማየት ይችላል የተናወጠ ሰው ካለ ጸጥታ ማየት ይችላል ጌታ ይመስገን የእግዚአብሔር ፍቅር በውስጣችን ስላለ የእግዚአብሔር ሰላም በውስጣችን ስላለ ሃሌሉያ ይህን መንፈስ ይዘን ሁላችንም ቆምና እንጸልያለን ማለት ነው